ሰላም ጤና ይስጥልኝ ተመልካቾቻችን ይህ 18ኛ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን አንድ እንግዳ ይጀላችሁ ቀርብ ያለው እንግዳችን ሁላችሁም ታውቋቸዋላችሁ ስማቸው ፕሮፌሰር ኃይሌ ላሬቦ ይባላሉ። ፕሮፌሰር ኃይሌ በአትላንታ ጆርጅ ሞር ሃውስ ኮሌጅ የአፍሪካና የዓለም ታሪክ መምህር ናቸው። ፕሮፌሰሩ በአፍሪካና በዓለም ታሪክ ዙሪያ ላይ በርካታ ምርምሮችን ያደረጉ እንዲሁም የተለያዩ ጽሑፎችን ለህትመት ያበቁ ታዋቂ እውቅ ፕሮፌሰር ናቸው። ከፕሮፌሰር ኃይሌ ጋር የማደርገው ቆይታ የሚያስቆጭ እንደማይሆን ሙሉ እምነቴ ነው። ከእናንተ ጋር የምቆየው በትረ ያዕቆብ ነኝ። ከፕሮግራሙ ጋር አብራችሁ እስከመጨረሻው እንድትዘልቁ እየጋበዝኩኝ ቀጥታ ወደ ፕሮግራም ያልፋለሁ። ፕሮፌሰር እንደምን ነዎት? ደና እግዚአብሔር ይስጥልኝ ስለጋበዛችሁኝ በጣም አመሰግናለሁ። እናንተንም የእናንተ ደንበኞችንም የምሰማችሁን አድማጮቻችንም ኢትዮጵያውያንም በሙሉ እንግዲህ አመሰግናለሁ። እግዚአብሔር ይስጥልኝ። ጥሬና ክብረው ጊዜውን መስዋዕት አድርገው ለዚህ ውይይት ስለመጡ በጣም ነው ማመሰግነውት። እሺ አመሰግናለሁ። ምንም ችግር የለም። እስቲ ወደ ውይይታችን እንግባ። እንደሚያውቁት እንግዲህ የዶክተር አብይ አህመድ አስተዳደር ወደ ስልጣን ከመጣ አንድ አመት ሆኖታል። የአንድ አመት የስልጣን ጊዜውን እንዴት ነው ያዩት? በስቶ ውይይታ ምን ይመስል ነበር? እንግዲህ የኔ አስተያየት ነው። የኔን አስተያየቴን ከዚህ በፊት በአንድ ጽሑፍ ላይ አስቀምጬ ብዙ ሰው እንዳነበበው ትዝ ይለኛል። ጽሑፌ እንግዲህ ያላነበበው እንዲያነብ እዚህ ላስታውቅ ብዬ ነው። የሊቅ አብይ አስቸጋሪ ምርጫ በሚል ነው የወጣው። እዛ የኔን አስተያየት ሙሉ በሙሉ አስቀምጫለሁ ማለት ይቻላል። ዶክተር አብይ በመጡ ጊዜ ሁላችንም በስሜት ተመስጠን ተውጠን፣ እኔ ራሴ የፖለቲካ ድርጅቶች ብዙ ደስ አይሉኝም። ብዙዎቹም ተነስቼ የደገፍኳቸው ጊዜ የለም። ለዶክተር አብይ ግን እስከ ዋሽንግቶን ሄጄ ለማየትም ሄጄ ከብዙዎቹ ጋራ ገንዘብን እና ጊዜን ያጠፋቸው ሰው ናቸው። በዚህ ምክንያት ብዙ ተስፋ ጥዬ ነበረ። ግን ገና አመት ሳይሞላ ያ ተስፋ በሙሉ ወደ መጥፋት፣ ወደ ተስፋ መቁረጥ የደረሰ መሰለኝ። በዚህ ምክንያት ነው ከዛ ተነስቼ ነው የጻፍኩት። እዛ የጻፍኩት ምንድን ነው? ብዙዎቻችን የረሳን ነገር አለ። ኢትዮጵያውያን አንድ ኢዮብ ሉዶልፍ የሚባል ሰውዬ በ17ኛ ዘመነ ምህረት ሲጽፍ በደልን በቀላሉ የሚረሱ ሰዎች ናቸው ይላል። እውነትም በደንብ ያስተዋለ መሰለኝ። በደል እና ግፍ በቀላሉ እንረሳለን። የረሳ ነው ምንድን ነው? ዶክተር አብይ የኢህአዴግ አባል መሆናቸውን ብዙዎቻችን በደንብ አድርገን የተገነዘብን አልመሰለንም። የኢህአዴግ አባል እንደመሆናቸው መጠን ከዛ ውጭ ወጥተው ሌላ አስተያየትና ሌላ ራዕይ ያመጣሉ ብለን ጠብቀን ነበረ። ግን በግብር ሊያሳዩን አልቻሉም። የራዕይ አለመኖሩ ራሱ ዶክተር አብይን እንግዲህ ከትልቅ ጥያቄ ውስጥ ያስገባል። ለምንድን ነው ይህን ያህል የህዝብ ድጋፍ የፈለጉት? ህዝብስ ለምንድን ነው ድጋፍ የሰጣቸው የሚል ነው ጥያቄ። ህዝቡ ድጋፍ የሰጠው አንደኛ ኢትዮጵያዊነት ስላሉ፣ ሁላችንም አንድ ነን፣ አንድ ቤተሰብ ነን ስላሉ፣ የኢትዮጵያን ታሪክ ካለፉት መንግስታት ጋር ተጣልተን የነበር ነው፣ አሁን እሳቸው አድምቆ ስለነገሩን ነው። ይህንን ታሪክ እንግዲህ ከኢህአዴግ ጊዜ ወይ በወያኔ የተባለው ድርጅት ይመራ በነበረበት ጊዜ ተጣልተን ነበረ ብዙዎቻችን። የኢትዮጵያን ታሪክ ቀርቶ ኢትዮጵያን ራሷን ስሟን መጥራት የሚያጸይፍበት ጊዜ ነበር በመንግስት ደረጃ። እሳቸው ግን አጼ ምኒልክንም የኢትዮጵያ ታላቅ መሪዎች የሚባሉትንም የኢትዮጵያ ባህልንም የኢትዮጵያ እምነትንም በሙሉ በአድናቆት ስለተናገሩ ሁላችንም ተመስጠን ከሳናስበው
ከልባችን በስሜት ደግፈናቸዋል። ግን ያንን ስሜታችንን በግብር ላይ ሊያውሉና ሊያንጸባርቁ አልቻሉም። እንግዲህ ትልቁ ድክመታቸው እዛ ላይ ነው። በዚህ ምክንያት እኔ ትልቁ ስህተት መስለኝ ምንድነው ኢትዮጵያውነትና ኢሃደግ በጣም ተቃራኒ ኃይሎች ናቸው። ኢትዮጵያውነት በተፈጠረው ዘመን ተሻጋሪ ለማንም የማይበገር አቃፊና አስተናጋጅ አንድነትንና አንድነትን እንጂ ልዩነትን በደንብ አድርጎ የማያስተውል ማለት ትኩረት የማይሰጥ ነው። ኢትዮጵያውነት ደግሞ ከኢትዮጵያ አልፎ ለሌላውም ተምሳሌ ሆኖ ያገለገለ ጽንሰ ሐሳብ ነው፣ ሀገር ነው፣ ህዝብ ነው። ኢሃደግ ግን የዚህ ሁሉ ተቃራኒ ነው። አንደኛ ከፋፋይ ነው፣ ጎጠኛ ነው። ሁለተኛ የሚያተኩረው በልዩነትና በጥላቻ ላይ ነው። ሶስተኛ ተስፋ አይሰጥም። የሚያተኩረው ምንድነው ያለፈውን ግፍና በደል በራሱ ማለት የጸነሰው ራሱ የፈጠረው በደልና ግፍ ነው። ምክንያቱም ያ እሱ የሚለው በደልና ግፍ በኢትዮጵያ ታሪክ ውስጥ ብዙም በፍጹም የለም። እንግዲህ ዋና የሚፈልገው ዋና ነገር ምንድነው አሁን ከአባቶች እንደ ውርስና ቅርስ የወረስናቸው ነገሮች በሙሉ አፍርሰን እንደገና በአዲስ መሰረት ላይ ኢትዮጵያን መገንባት የሚላት ጽንሰ ሐሳብ ነው ያለው። ለምንድነው የምናፈርሰው ስንል ኢትዮጵያ ወደ ኢትዮጵያ ታሪክ ይመጣል። ኢትዮጵያ ታሪኳ የጀመረው በቅርብ ጊዜ ነው፣ ከአጼ ምኒልክ ነው። ከዛ በፊት ኢትዮጵያ የምትባል ሀገር አልነበረችም። አጼ ምኒልክ ደግሞ የፈጠሯት ኢትዮጵያ በአንድ ብሔረሰብ ባህልና ቋንቋ ልክ እሳቸውም ደግሞ ከአውሮፓውያን ቅኝ ግዛቶች ገዢዎች ጋር ይፎካከሩና ይወዳደሩ ስለነበረ በዛ ሁናቴ የአውሮፓን መሳሪያ ተጠቅመው ፈጠሩ። በዚህም ድጋፍና ኃይል የሆነላቸው የአማራ ህዝብ ነው። የአማራ ህዝብ ኢትዮጵያ ማለት ያው የአማራ ባህልና የአማራ ታሪክ የአማራ አተሳሰብ በሌሎቹ ኢትዮጵያውያን ላይ ራስ ገዝ በነበሩት ሀገሮች ላይ ተጭኖ ልክ እንደ በቅኝ ግዛት ያሉት ሆኖ ሳለ ኢትዮጵያ ደግሞ እስር ቤቱ ሆና ነው የታየችው። እንግዲህ ይሄ ነው የኢሃደግ ታሪክ። የምታነጸው አዲስቷ ኢትዮጵያ ምንድን ነው? አማራ በልዩ ልዩ መልክ እና ትርጉም ተሰጥቶት የምኒልክ ሰፋሪ፣ ነፍጠኛ፣ ጨቋኝ የተባሉት ቃላት ተሰጥተውት ከያለበት ወጥቶ እርምጃ እንዲወሰድ ተፈቅዷል። በዚህ ምክንያት አማራን ከያለበት እያስወገዱ ራሳቸውን የቻሉ መንግስታት መፍጠር ነው። ይሄ እንግዲህ ኢሃደግ ለኔ እንደማየው ከሆነ የወያኔ የስራ ማስፈጸሚያ አካል ነው ብዬ ነው የማምነው። እንግዲህ ይሄ ነው ኢሃደግ። ከኢትዮጵያዊነት ጋር ምንም ግንኙነት የለውም። የኢትዮጵያ ጠላት ነው ማለት ነው። እንደ አብይ ደግሞ የዚህ የድርጅት ሊቀመንበር ናቸው። ስለዚህ ሰው ይያሉት ያለው ከወያኔ መህድ በኋላም አሁንም ኢሃዲግ የወያኔን አጀንዳ ያነገበ ተቋም ነውና ዶክተር አብይ አህመድ የመሩት ያለው ተቋም የነበረ በነበረው መስመር ላይ እየተንቀሳቀሰ ያለ ያው ኢሃዲግ ነው ይያሉት ያለው። እኔ የምለው ልክ እንደዛ ነው። ምንም የተቀየረ ነገር የለም። ህገ መንግስቱ የተቋቋመው ያንን የወያኔን አጀንዳ በግብር ላይ ለማዋል ነው። ዶክተር አብይ ያንን ህገ መንግስት እንኳ ሊቀይሩ ዝግጁ አይደሉም። አንድ ጊዜ የአማራ ክልል ባለስልጣኖች ይሄ በቅርብ ጊዜ የሆነው ችግር ከመፈጠሩ በፊት ህገ መንግስቱ ቢቀየር ይሻላል ስሉ ለአንድ ብቻ ስላለ ሊቀየር አይችልም ነው ያሉ። እንግዲህ እሳቸው ትልቅ ድጋፍ ያገኙት ያ ህገ መንግስት ይቀይራሉ ተብሎ ነው፣ ኢሃደግም ይሄዳል ተብሎ ነው፣ ኢትዮጵያ ወደ አንድነቷ ትመለሳለች ተብሎ ነው። እንግዲህ ያ ከነዚያ ውስጥ የአንዱንም ነገር አላደረጉም። ይልቅስ
እሳቸው ያሉበት ድርጅት አሁን አዴፓ ተብሏል በፊት ኦሂደድ ነው የሚባለው ከፍተኛ ችግር የፈጠረው የወያኔ ማለት የወያኔ ዋና ቀንድ እጁ የነበረው ያ ድርጅት ነው። ያ ድርጅት ነው ከፍተኛ ስቃይ በህብረተሰባችን ላይ እናንተ ሰፋሪ ናችሁ እናንተ የኔ ብሔረሰብ አይደላችሁም እያለ ብዙ ስቃይና ብዙ ጭፍጨፋ ብዙ ፍጅት ያደረሰው ያ ድርጅት ነው። የዛ ድርጅት አባል ናቸው። አሁንም ደግሞ ብዙ ግፍ እየሰራ ያለው ያ ድርጅት ነው። እሳቸው ምንም አይነት እርምጃ የወሰዱ አይመስሉም። ምክንያቱም አናውቅም ወይ ችሎታ የለኝም አላሉም ወይ ትግስት ለዚህ ያህል ጊዜ ስጡኝ አላሉም። ዝም ብለው ምንም አይነት እርምጃ ሳይወስዱ የሚሰራውን ስራ የሚደግፉ ነው መስሉ። ግን በሰላዊ መንገድ ለመጣ ደግሞ እንደ ለምሳሌ አቶ እስክንድር ነጋ አይነቶቹ ድርጅቶች ይሄማ ጦርነት ማወጅ ነው እስከ ማለት የደረሱት። ግን በፊታቸው ብዙ ግፍ እየተፈጸመ ብዙ ህዝብ እየተፈናቀለ ብዙ ህዝብ እየተፈጀ ያሉት ነገር የወሰዱት እርምጃ እስካሁን ድረስ በግልጽ አላየንም። ተወስዶ ይሆናል ግን በግልጽ የታየበት ጊዜ የለም። እንደሚታወቀው እንግዲህ ከአንድ አመት ወዲህ አንድ እየተባለ ያለ ነገር አለ። በአሁኗ ኢትዮጵያ የኦሮሞ የበላይነት ይንጸባረቃል፣ ከዛም አልፎ የተረኝነት ስሜት እየታየ ነው። አሁን ተረወኛ ነው ኢትዮጵያን በአምሳላችን የምንቀርጽበት እድል ከእጃችን ገብቷል ብለው የሚንቀሳቀሱ የኦሮሞ ኃይሎች አሉ እየተባለ በስፋት ይነገራል። እና ፌዴራል መንግስቱ አካባቢም ቁልፍ ቁልፍ የሆኑ ቦታዎች በኦሮሞ ልጆች ተይዘዋል። እና ይሄም ቅሬታ የፈጠረበት የህብረተሰብ ክፍል አለ። እና እስቲ ይሄንን እንዴት ነው የሚያዩት? እኔ እንግዲህ ልክ እንዳየሁት ዶክተር አብይ ህገ መንግስቱ እስካለ ተለወጠ ድረስ ኢህአዴግ የተባለ ድርጅት በስልጣን እስካለ ድረስ ኦሮሞች በቁጥርም ብዙ ሊሆኑ ይችላሉ፣ ብዙም ደግሞ ኦሮሞ ሳይሆን ኦሮሞነትን የወሰደ አለ። በጎሳ ደረጃ ማሰብ እስከ ቀጠልንበት ድረስ ከየትም ይምጣ ችሎታም ይኖረው ትምህርትም ይኖረው የምናስበው በዛ ነው። ያ እስካልፈረሰ ድረስ ይሄ ብሔረሰቡ ማን ነው ተብሎ መጠየቁ አይቀርም። በዚህ ምክንያት በኢህአዴግ ጊዜ ማለት ወያኔ በስልጣን በነበረበት ጊዜ ዋና አጋሩ የነበረው የኦሮሞ ድርጅቶች ስለነበሩ እንግዲህ በዛን ጊዜ ያገኙትን ጥቅም አሁን ቦታው ሲለቀቅ እነሱ እየያዙ የመጡ ይመስላል። ይሄ እንዳይሆን ከተፈለገ ህዝቡ በኢትዮጵያዊነት ስር እንዲሰራ ከተፈለገ ይሄ ጎሳ የሚባለው ድርጅት ጎሳ የሚባለው የሀገር ድልድል የአስተዳደር ሽንሽን እስካልጠፋ ድረስ በዚህ መቀጠላችን አይቀርም። የኦሮሞ ተረኛነት የተባለው በዛ መልክ ካየ ነው እውነትም እነሱም ተራቸውን የያዙ ይመስላል። ግን አተሳሰባችን በብሔረሰብ ላይ ስለተመሰረተ ትክክል ቢሆንም ማለት እነዚህ ችሎታ ያላቸው ሰዎች ቢሆኑም በብሔረሰብ አስተያየት አይን ማየታችን አይቀርም። ለዚህ ነው እንግዲህ ኢትዮጵያ በተለየ መልኩ ስልጣን ሌላ ምርጫ ከመደረጉ በፊት በተለየ መልኩ ትቀረጽ ትተዳደር የተለየ አይነት አስተዳደር ይምጣ ባይሆን ህገ መንግስቱ ይፍረስ። ምክንያቱም ህገ መንግስቱ እስካለ ድረስ ወደ ምርጫ መሄዱ ራሱ ዋጋ የለውም። ምክንያቱም እነዚህ ህገ መንግስት ማለት ወደ ምርጫ እንሄዳለን ያሉት ሰዎች ያለውን
አቋምና አቀነባበር አደረጃጀት ተቀበለውታል። አሁን ወደዛ አንዱ ክልል ሄደን እኛም እንወዳደር ብሉ ይሄ የሚሆንላቸው አይመስልም። ምክንያቱም እነዛ በክልል ያሉት ይሄ የኛ ክልል ብለው ስለያዙት ለምሳሌ በግልጽ ያየነው እነ አሁን ፈርሷል የግንቦት ሰባት ሰዎች ወደ አንድ አካባቢ ይሄዱ የነበረበት ሁሉ ጊዜ ወደ አንድ አካባቢ ነው። ይሄም ማለት ምንድነው ወደ አንድነት ኃይልን ወደሚያጠነጥኑ ነው። ግን ወደ አንድነት ኃይል ወደ ለለበት አካባቢ ጽንፈኛ ብሔርተኝነት ወደ አለበት አካባቢ አልሄዱም። በዚህ ምክንያት ሁናቴው በዚህ መከቀጠለ ሁነተኛ ምርጫም ሊደረግ አይችልም። ምርጫ መደረግ የሚቻለው ምንድነው በነጻነት ይደረግ ከተባለ በኢትዮጵያውነት በቆመ መሰረት ይደረግ ከተባለ ዋና የሚፈልገው ምንድነው ህገ መንግስቱ መሰረዝ አለበት መሻሻል አለበት። እንደዛ እስካልሆነ ድረስ የኦሮሞ ተረኛነት በጣም እየጎላ ይሄዳል። ህዝቡም ባለው አብይ ዶክተር አብይ ቅኑ ሰው ቢሆኑም አሁን ባለው መሰረት ግን ቅንነታቸው እየታየ አይደለም። ለአንድ ወገን ማለት ለድርጅታቸው እያደሉ ያሉ ይመስላሉ። እኔ ቅኑ ሰው አይደሉም ለማለት አልችልም። የምናገሩት ጥሩ ነው፣ ግን ፖለቲከኛ መሆናቸውን መርሳት ደግሞ የለብንም። በዛ የሃይማኖት ነገር ሲጨመርበት ደግሞ ሊያሳምኑ ይሞክራሉ። ግን ራእይና የኢትዮጵያን ወደ ተሻለ ደረጃ ለመምራት ያለኝ እቅድ ይሄ ነው ብለው እስካልነገሩን ድረስ የምናምን ያለብን አይመስለኝም። እሺ፣ አመሰግናለሁ ፕሮፌሰር። እስቲ ወደ ታሪካችን እንሂድና በታሪካችን ጉዳይ ላይ እንነጋገር። በቅርቡ አንድ ጽሑፎን ኢንተርኔት ላይ አየሁትኝ። የጽሑፉ ርዕስ ምን ይላል? ማይ ሪስፖንስ ቱ ኦሮሞ ኢንቴሌክቹዋል ነው የሚል ጽሑፎን። ይህን ጽሑፍ ሳነበው ብዙ ነገር እንዳስብ ነው ያደረገኝ። ያሰፈሩት መልእክት በጣም ከበድ ከበድ ያለ ከታሪካችን ጋር በተያያዘ የሚያወዛግቡንን ኤሪያዎች በደንብ አይደንቲፋይ አድርገዋል ብዬ በግሌ አምናለሁ። እና እስቲ ያንን ጽሑፍ ለመጻፍ ምንድን ነው ያነሳሳዎት? ባለፈው ጊዜ እኔ የአንድም ድርጅት አባል አይደለሁም፣ ብዙዎቹ ይጋብዙኛል፣ ግን ከአንዱ ጋር ልላከቅ አልፈለግኩም። ከሆንኩ ደግሞ ለብዙዎቹ ሊሆን ነው የምፈልገው። አንድ ኢትዮጵያ ባለች ሁናቴ ከቀጠለች ወደ ሩዋንዳ ወይ ደግሞ ወደ የባልካን መንግስታት ወደ መሄዷ ነው የሚል ጽሑፍ በተወሰኑ ምሁራን ወጥቶ ነበር። ምሁራን እና ባለሙያዎች ለዛ ተቃውሞ እነዚህ የኦሮሞ ምሁራን የምላቸው እና ባለሙያዎች መልስ ሰጥተዋል። መልሱ የኢትዮጵያን ብዙ ነገር አለ። እኔ ግን በቀረው ነገር አላስ ምንም መልስ አልሰጠውም። ምክንያቱም ዝም ብሎ አብዛኛው ዝባዝንኬ ነው፣ ግን ሌሎች ይስጡ ብዬ እሱን ተውኩት። የኔ ሙያ ግን ታሪክ ስለሆነ የታሪኩን ገጽታና የታሪኩን ትርክት ነው የወሰድኩት። እዛ ብዙ የሚሉት የተምታታ በየጊዜው የሚለፈልፉት በየሚዲያው በየመገናኛው በየስብሰባው የሚለፈልፉት ነገሮች እዛ ውስጥ አስቀምጠውታል። እኔ ይሄ በዚህ በምሁራን ደረጃ እንደዚህ ተብሎ መውጣቱ በጣም አሳዘነ። እነዚህ የተማሩት ሰዎች ናቸው። ሁላቸውንም ያየን እንደሆነ ኢትዮጵያ ከፍላ ከገበሬዎች እጅ ከድሆች እጅ ነጥቃ በምቾት ያስተማረቻቸው ያሳደገቻቸው ልጆች ናቸው። አሁን ያችን ኢትዮጵያ ጨቋኝ ስሉ በጣም አሳዘነኝ። እና እስኪ የተለየ የደንበኛውን የኢትዮጵያን ታሪክ ሁናቴ በአጭሩ ልስጥ ብዬ እነሱ ባነሱት
በእያንዳንዱ ነጥብ ጉዳዩን አደረሱ ማለት ተናገርኩበት። አንደኛ ምንድን ነው? የኢትዮጵያ ታሪክ በአጼ ምኒልክ ነው የሚጀምረው። አጼ ምኒልክ ደግሞ ቅኝ ገዢ ናቸው። እኔ ነገ ምንድን ነው? የኢትዮጵያ ታሪክ በአጼ ምኒልክ አልጀመረም። አጼ ምኒልክ ደግሞ ኢትዮጵያን አንድ አላደረጉም። አንድነት እንቅስቃሴ የጀመረው ከአጼ ምኒልክ በጣም በጣም አስቀድሞ ነው። አንድነት ደግሞ ቅኝ ግዛትነት አይደለም። ምንድን ነው የተደረገው? በኦሮሞ እና በግራኝ ወረራ ምክንያት ኢትዮጵያ በሁለት ተከፍላ ነበረ። እሳቸው ዘመዶቻቸውና የድሮን ግዛታቸውን ፈልገው ነው የሄዱ። ሁለቱንም የተከፋፍለው የነበረውትን ወደ አንድነት አመጡ። ያ ቅኝ ግዛት አይባልም። ቅኝ ግዛት በጣም የተለየ የራሱ የሆነ ትንተናና የራሱ የሆነ ገጸ ባህሪ ያለው ነው። ይሄ ግን የተደረገው በሰባ ዓመት ውስጥ ነው። ሰባ ዓመት በዓለም ታሪክ በጣም ብዙ ጊዜ አይደለም። ጣሊያኖች ከ1400 ዓመተ ምህረት በኋላ ነው ወደ አንድነት ሊመጡ የበቁት። በዚህ ምክንያት ያ 1400 እና ሰባ ዓመት በጣም የተለያየ ነው። ምክንያቱም ጣሊያኖች የተለያዩ መንግስታቱ ነው ራሳቸውን የቻሉ በስንት ቅኝ ግዛቶች ተላልፈው ነበረ። ኢትዮጵያ ግን ያ ሁሉ አልደረሳትም። ይልቅስ መካከለኛው መንግስት ጠንክሮ ቶሎ ብሎ በአውሮፓውያን እጅ እንዳይወድቁ አድርጎ ሙሉን የኢትዮጵያ ታሪካዊ ግዛቶችን ሳይሆን የተቻለውን ያህል ብቻ ያዘ። የቀረውን ግን ጊዜና አቅም በፈቀደንበት ጊዜ መልሰን ወደ አንድነታችን እናመጣለን ብለው አስቀምጠውታል። ይሄ አጼ ምኒልክም አጼ ዮሐንስም የተናገሩት ነገር ነው። አጼ ዮሐንስ ለአጼ ምኒልክ የደቡቡን ክፍል አንድ እንዲያደርግ መልእክት ሰጥተው ነው የተውት የሄዱት። በዚህ ምክንያት አጼ ምኒልክም በተሰጣቸው ተልእኮ መሰረት ደቡቡን ወደ አንድነት ለማምጣት ሞክሯል፣ ግን ሁሉንም አላመጡም። አጼ ዮሐንስም በበኩላቸው ሁሉንም አላመጡም። በዛ ነው እንግዲህ አንድነት ቅኝ ግዛትነት አይደለም። የአንድነት ሂደት ደግሞ የተጀመረው በአጼ ቴዎድሮስ ነው። አጼ ዮሐንስ ናቸው ቀጥሎ አጼ ተክለ ጊዮርጊስ፣ ተክለ ሃይማኖት አሉ። ከዛ አጼ ምኒልክ የመጨረሻ ናቸው። ግቡን የመቱት እሳቸው መሆናቸው ነው ልዩ የሚያደርጋቸው እንጂ ሂደቱን የጀመሩት ግን ከእሳቸው በፊት የነበሩት ሰዎች ናቸው። ሁለተኛ ነገር የሚያነሱት ምንድን ነው? ያ ሂደት የተፈጸመው በአማራ ነው አይደለም? በአማራ በፍጹም አልተጀመረም ማለት አልተፈጸመም። ሁሉም ህብረተሰብ የነበረበት ነው። አንደኛ አጼ ቴዎድሮስ ከዘመነ መሳፍንት ኦሮሞዎች ነበሩ። ባለቤታቸው ራሳዋ እንግዲህ ኦሮሞ ናት፣ ማንም የእጁ ልጅ ናት። ከዛ ደግሞ ጀኔራሎቻቸው ወታደራቸው ከብዙ ብሔረሰብ የተውጣጣ ነው እንጂ አማራ አልነበረም። አጼ ተክለ ጊዮርጊስ፣ ተክለ ሃይማኖት ደግሞ እንደዙ። አጼ ዮሐንስ ደግሞ እንግዲህ የተጋቡት ባለቤታቸውን ራሳቸውን ስንመለከት የአፋር ናቸው። ያደጉበት ደግሞ ጎንደር እና በአጼ ቴዎድሮስ ግቢ ነው። በዚህ ምክንያት እነዚህ ጀነራሎቹም ሆነ አጼ ምኒልክም ሆኑ እንግዲህ የአጼ ምኒልክ ጦር ደግሞ ያየን እንደሆነ አብዛኛው የኦሮሞ ጦር ነው። ቢያንስ 80% የኦሮሞ ጦር ነው። ሁለተኛ ይሄ ጦር ነው መጨረሻ ላይ በያለበት ሰፍሮ ሀገሩን ለማስተዳደር አሁን ምንድነው ነፍጠኛ ለመሆን የበቃው። በዚህ ምክንያት ታሪኩን አናዛባ ለፖለቲካ ጥቅም ስንል እውነቱን እንነጋገር። በዚህ ምክንያት ኢትዮጵያ አንድነት የኢትዮጵያ ሕዝብ አብዛኛው ሕዝብ ጥረት፣ ምክንያቱም በአጼ ምኒልክ ጦር ውስጥ ኦሮሞ ብቻ አልነበረም፣ ጥቂት አማራም ነበረ፣ ጉራጌም ነበረ። በዚህ ምክንያት ሁሉንም ያጠቃለለ ጦር ነው የነበረው እንጂ ለፖለቲካ ጥቅም ብለን አማርኛ ብቻ ስለተናገረ የአማራ ጦር ነው ማለት አንችልም። ምክንያቱም አማርኛ ወደድንም ጠላንም ከሚዲየም መካከለኛ ዘመነ ምህረት ጀምሮ አውሮፓውያን እንደሚነግሩን ከሆነ በኢትዮጵያ ውስጥ ብዙዎች ቋንቋዎች አሉ። ፕሮፌሰር፣ እዚህ ጋር ላቋርጠውትና የአማርኛን ቋንቋ
ወደ መጨረሻ ላይ እናነሳዋለን። እሺ ጽሁፎ ላይ አንድ ያሰፈሩት ነገር እና የኔንም ትኩረት የሳበው ከ80% በላይ የሚሆኑት የሚኒሊክ ወታደሮች ኦሮሞዎች ነበሩ። እሱ ብቻ ሳይሆን በስርዓቱ ውስጥ ተጠቃሚም የነበሩት በብዛት እነሱ ናቸው ይላልና እንደሚያውቁት ደግሞ ቀድምም ጠቅሰውታል በስርዓቱ ውስጥ ተጠቃሚ የነበሩት አማሮች ናቸው። ሚኒሊክ የኦሮሞዎችን መሬት ቀምቶ ለአማሮች ነው የሰጠ የሚባል ነገር አለ የኦሮሞ ሊቃን የሚሉትና እሱ ያንን በጣም ተቃውሞ ነው ያንን ሐሳብ ያሰፈሩት። እስቲ ይሄንን ዘርዘር አድርገው ያስረዱነ። አዎ መሬትን በተመለከተ የኢትዮጵያን ታሪክ አለመገንዘብ ነው። የኢትዮጵያ ወታደሮች እስከ ቅርብ ጊዜ ድረስ አጼ ምኒልክ ሞክረውታል በደሞዝ ለመቅጠር፣ ግን ገንዘብ በቂ ምንድነው ጥሬ ገንዘብ ስለሌለ ያ ተቋረጠ እና ወደ ነበረው ሁኔታ ነው የተመለሱት። መሬት ለወታደር መስጠት ሲሰጡ ሳለ የሌላውን ሰው መሬት ቀምቶ አይደለም፣ መንግስት የሚወስደውን ግብር ለነዛ ይሰጣል። በዛ መልኩ ነው መሬት የተወሰደው። ያ ለኢትዮጵያ ከፍተኛ ጥቅም ሰጥቷል። ለምሳሌ ግብጽ ነው ወሰድን እንደሆነ ከአውሮፓውያን ተበድሮ መጨረሻ ላይ አውሮፓውያን ገንዘባችንን መክፈል ሲያቅታቸው ገንዘባቸውን ክፍል ብሎ ሀገራቸውን ያዙ። ኢትዮጵያ ከዛ ሁኔታ ያመለጠችበት ምንድነው? በታሪክ የነበራትን ስርዓት ተጠቅማ ራስዋን ለማስተዳደር የቻለችው ምንድነው? ባላት በህዝቧ ገንዘብ ነው። በዚህ ምክንያት ነው እንግዲህ ኢትዮጵያ ነጻነቷን ለመጠበቅ የቻለችው። እንደ ግብጽ ቢሆንማ እኛም በመጨረሻ ላይ አውሮፓውያን ምክንያት አድርጎ ገንዘባችን ካልከፈላችሁ እንግዲህ ምድራችን እንይዛለን ከህዝብ ቀረጥ ሰብስበን እንወስዳለን ብለው በጣሩ ነበር። አጼ ምኒልክና የኢትዮጵያ ገዢዎች ግን አሪቆ ሐሳቢዎች ስለነበሩ ያ ህብረተሰቡን ወታደሩን ደሞዝ መክፈል ሲያቅታቸው መሬቱን ሸንሽነው ለእያንዳንዱ ወታደር ይሄን አራት ለምሳሌ አራት ሰው ያስቀምጡና ከነሱ የሚወጣውን ለመንግስት የሚገባውን ግብር ነው ለወታደር ተሰጠው። የማንንም መረት አልተነጠቀም። ምክንያቱም መረቱ እስከዛ ድረስ በብዙ ቦታ ያልተቀረጠ ስለነበረ ለመጀመሪያ ጊዜ ዜጎች እንደመሆናቸው የዜግነትን ምልክት የሚያሳዩበት ምክንያት ግብር ስለሆነ ግብር እንዲከፍሉ ተገደደ። ምክንያቱም ይቅርታ አጼ ምኒልክ ደቡብን ከሰሜን ጋር አንድ ማድረጋቸው እና ማዕከላዊ መንግስት ከመፈጠሩ በፊት ያለውን ሁኔታ ነው ማየት ያለብን። ለምሳሌ አሩሲ ጡት የተቆረጠበት አካባቢ እንመልከት። እዛ አካባቢ ሰው በሰላም አይኖርም። እኔ እንደማውቀው እስከ 1970ዎቹ በፈረንጆቹ ጊዜ ራሱ በሰላም አይኖርም። ምክንያት በዛ አካባቢ የነበሩ ጎሳዎች የኦሮሞ ጎሳዎች አንድ የእንግሊዝ ሃሪስ የሚባለው ጸሐፊ እንደሚጽፍ ከጭካኔ የከፋ ቃል ካለ እንግዲህ ከጭካኔ የከፋ ቃል ካለ ማለት እንግዲህ ጭካኔ ስንል በጭንቅላታችን የማይታሰበውን አይነት ግፍ የሚፈጽም ሰው ነው። እሱ ግን ያ ቃል ለነዚህ በቂ አይደለም፣ የተሻለ ቃል የከፋ ቃል መፈጠር አለበት። እንግዲህ አሩሲ በዛ ሁኔታ ነው የነበረው። እርስ በርሳቸው ይባሉ ነበረ፣ እርስ በርሳቸው ይፈጃጁ ነበረ። አጼ ምኒልክ ያንን አቁመውታል። ወደ ከፋ ይሄድ እንደሆነ አባጃር ኦሮሞነቱ በጣም አጠያቂ ነው። ምክንያቱም አረብ ነው የሚባለው፣ ምክንያቱም መልኩ ሁሉ ነገር አረብ ነው። እሱ ራሱ እና የሱ ባለስልጣኖች ከሱ በፊት ከነበሩት ሰዎች ሲቆጠር የኦሮሞን ህዝብና የአካባቢውን ህዝብ ከ1 ሚሊዮን በላይ እንደ ባሪያ ሽጠውታል። አጼ ምኒልክ አቁም፣ ሁላችንም የእግዚአብሔር ባሮች ነን፣ ሰው ለሰው ባሪያ ሊሆን አይችልም ብለው ብጽፉለት አልቀበልም አለ። ያን እሳቸው እንደዛ ከሆነማ እንግዲህ ራሴ መጥቼ ካንቴ ጋራ እንታያለን ስሉ ነው ያቆመው። እንግዲህ ይሄ ነው ሁናቴ የነበረው። ያንን ሰላም አጼ ምኒልክ አምጥተውታል። ያንን ሰላም ያገኘ ህዝብ የግዴታ ግብር መክፈል አለበት። ምክንያቱም ሰላሙን
ለማስተዳደር ሰላሙን በሀገሩ ውስጥ ለማስፈን ግብር ያስፈልጋል። የፍቅር ስራ አይደለም መንግስት ነው። እዚህ ምክንያት የማንም መረት የተነጠቀ የለም። የ1960ዎቹ እና የ50ዎቹ ተማሪዎች የፈጠሩት ትርክት ነው። በምሳሌ ጣሊያኖች በ1935 ዓመተ ምህረት አካባቢውን በያዙ ጊዜ በዛ ነባራዊ ሁኔታ የነባራዊ የመረቱን ሁኔታ አጥንተውታል። ምንድነው ብሎ የደመደሙት እነቱን ለመናገር ምኒልክ መረት አልዘረፈም። ያደረገው ምንድነው ያለውን መረት ቅጥ አስተዳደር ስነ ስርዓት ሰጠው። ምክንያቱም ሊዘርፍ ቢልም አንደኛ ችሎታ አይኖረውም ህዝቡ ይነሳበታል፣ ሁለተኛ ደግሞ ለመዝረፍም መረቱን ለመውሰድም የሰው አቅም አልነበረውም። በዚህ ምክንያት ምንድነው ያደረገው እነዛ የሞቱትን ሰዎች መረት በባለቤት ከለለ ለወታደሮቹ ሰጠ። ወታደሮቹ ደግሞ ራሳቸው ማረስ ለማይችሉ አብዛኞቹ 4-4-8-8 ይያለ ሰው አስፍሮ እነሱ እንዲሰሩላቸው አደረገ። እንግዲህ ይሄ መረት መዝረፍ የሚባል ታሪክ የፈጠራ ታሪክ ነው እንጂ በኢትዮጵያ ታሪክ አይታይም። ምክንያቱም የኢትዮጵያ አስተዳደር ራሱ ለዛ ሁኔታ አይፈቅድም ነው ብዬ እንግዲህ የመለስኩት። በጣም ጥሩ። ከዚሁ ጋር የተያዘ አንድ ጥያቄ ላንሳ። እሱ በጽሁፎ እንደጠቀሱት በምኒልክ አስተዳደር ውስጥ ኦሮሞዎች ቁልፍ ሚና ነበራቸው። አንዳንድ የኦሮሞ ልሂቃን ምን ይላሉ? እነዚህ ሰዎች ለጥቅም ብለው ለንጉሱ ያደሩ ናቸው። ሆኖም ግን የነሱ ማደር ወይም ደግሞ የነሱ በስርዓቱ ውስጥ ማገልገል የኦሮሞን ህዝብ ለንጉሱ ያለውንን ፍቅር የሚገልጽ አይደለም፣ እንዲያውም የኦሮሞ ህዝብ ቅሬታ ነበረበት፣ ደስተኛ አልነበረም በንጉሱ፣ ለንጉሱም ጥላቻ እንዳለው አድርገው ሲጠቅሱት ይታያል። እስቲ ሰው ይንገሩኝ፣ ምኒልክ በዛን ዘመን በሚያስተዳድርበት ወቅት በምኒልክና በኦሮሞ ህዝብ መካከል የነበረው ግንኙነት ምንድን ነው? ህዝቡ ለምኒልክ የነበረው አመለካከት አታይ ምን ይመስል ነበር? አንደኛ ማወቅ የሚገባን አጼ ምኒልክ ራሳቸው የኦሮሞ ደም አላቸው። ይሄ ዋና ነገር ነው። ባለቤታቸውም የኦሮሞ ደም አላቸው። ሁለተኛ አጼ ምኒልክ ያደጉት ከኦሮሞ ልጆች ጋር እየተጫጫሁ እንደ ማንኛው ልጅ እየተጫወቱ ነው። በዚህ ምክንያት ነው እንግዲህ እሳቸው ከአጼ ምኒልክ ከአጼ ቴዎድሮስ ሸሽተው ወደ ሸዋ ሲመጡ ኦሮሞች ባይደግፏቸውና ኦሮሞች ቀኝ እጃቸው ባይሆኑ ኖሮ ወደ ንግስና መድረስ ባልቻሉ ነበር። ምክንያቱም ከሸሹ በኋላ የወሎ ገዥዋ ይዛ ልትሰጥ በቻለች ግን እሷ ነው ወታደር ሰጣ አጃቢ ሰጣ ወደ ሸዋ እንዲያልፉ ያደረገቻቸው። በሁለተኛ ደረጃ ራስ ጎበና እሳቸውን የተከተሉ ምንድነው በልጅነታቸው ስለሚያውቁና አብረው ስላደጉ ነው። እንግዲህ ይሄ ነው የእውነተኛው ታሪክ። ግን አንድ ብዙ ጊዜ የሚደገም ነገር አለ። ኦሮሞች እንደ አንድ ህብረተሰብ እንደ አንድ ብሔረሰብ አድርጎ የማሰብ ሁኔታ አለ። ይህ በፍጹም የተሳሳተ ትርክት ነው። ኦሮሞች በውስጣቸው የተለያዩ ንዑሳን ጎሳዎች ስላሉ ያንተ ጎሳ የራሱ ጎሳ ያለው ነው ሌላውን ሄዶ ልወጋና ልገለው ልጨፈጭፈው በጋዳ ስርዓት ደግሞ ልሰልበው ይችላል። መስለብ ደግሞ የጀግንነት ምልክት ስለሆነ ይሄን ሊፈጽሙ ይችላል። በዚህ ምክንያት በጣም የተከፋፈሉ ብሔረሰቦች ናቸው። አጼ ምኒልክ ናቸው እንግዲህ ሁሉንም በኢትዮጵያዊነት ጥላ ስር አንድ አድርጎ ያመጣቸው። ይሄ መታወቅ ያለበት ነገር ነው። ሁለተኛ ደረጃ ኦሮሞች ኢትዮጵያዊነትን ማንጸባረቅ የጀመሩት ከአጼ ምኒልክ ጀምሮ አይደለም። ገና 50 ዓመት ባልሞላቸው ጊዜ ኢትዮጵያን ወረሩ በተባለበት ወቅት ከፍተኛ የኦሮሞ ባለስልጣናት በኢትዮጵያ መንግስት ስልጣን ነበሩ። ለምሳሌ አጼ ሱስንዮስ ራሳቸው ስልጣን ለመያዝ በቁት። አጼ ሱስንዮስ የመጡት እንግዲህ 50 ዓመት በማይሞላበት ኦሮሞ ኢትዮጵያ ወረረ በሚባልበት ጊዜ ነው።
በዛ ጊዜ ውስጥ እሳቸው ራሳቸው ከኦሮሞች ጋር አድገው ስልጣኑን ለመያዝ እና ለመጨበጥ የበቁት በኦሮሞ ኃይል ነው፣ በኦሮሞ ወታደር ነው። የተጠቀሙትም የጦር ስልት ምኒልክ የኦሮሞችን የጦር ስልት ተጠቅሞ የነበረውን ጦር ስልት ፉርሽ አደረገው ነው የሚለው። እንግዲህ በሳቸው ጊዜ ዋና ጸሐፊያቸው አቶ ጥንዶ ደጃ ተክለስላሴ ምንድን ነበሩ? በኢትዮጵያ ውስጥ በጣም የታወቁ ከልክ በላይ የገነኑ 10 ሊቃውንት አሉ። የዚያ 10 ሊቃውንት አባት ነው ኦሮሞ ዋና አለቃቸውና መሪያቸው ናቸው። እንግዲህ ግዕዝ ይችላሉ፣ ቅኔ ይቀኛሉ፣ ከፍተኛ ምሁር ናቸው። ንጉሱ ደግሞ ቀኝ እጄ የሚላቸው ናቸው። በዚህ ምክንያት የኦሮሞ መዋሃድና ኢትዮጵያዊነት ገና ኢትዮጵያ ምድር እንደረገጡ በ50 ዓመታቸው ከፍተኛ ውህደት በኢትዮጵያ ውስጥ እየተንጸባረቀ ነበር ማለት ነው። እንግዲህ እነዚህ ይሄ አዲስ ታሪክ ጸሐፊዎች ይህን ነው የመረዳት ያልቻሉት። በአጼ ምኒልክ አይደለም የኦሮሞ አንድነትና ኢትዮጵያዊነት የተጀመረው። ከጥንትም ጀምሮ ኢትዮጵያውያን ነበሩ፣ ግን በገቡበት በ50 ዓመታቸው ውስጥ ከፍተኛ የትምህርት ደረጃ ሊያንጸባርቁ ከቻሉ እንግዲህ ኦሮሞዎች ኢትዮጵያዊነትን አዋደው ምንድነው አክብረው ተቀብለውት አባት ነው ለደጃች ጥነው ለምሳሌ ምኒልክ ራስ ሳህል ስላ ራስ ማነው የሳቸው ዋና የአጼ ሱስኒዮስ ወንድም ወዚር ሆነ ይላል። ወዚር ሆነ ይልና ይሄ አረብኛ ነው በአማርኛ ቋንቋችን ደሞ ይላል። እንግዲህ እኚህ ኦሮሞ ሰው ናቸው በአማርኛ ቋንቋችን የሚሉት ያሉ፣ ምክንያቱም አማርኛ የሳቸው እንደሆነ ነው ተቀብለውት በቋንቋችን የሚሉ። በእኛ ቋንቋ ደግሞ ብትወደድ ማለት ነው ይላሉ። እንግዲህ ይሄ ነው የኦሮሞ ውህደት ማለት ነው። ሁሉም ተዋህዱ ማለት አይደለም። በደቡብ ለምሳሌ በአሩሲ ያሉት ገና እየተዋጉ ናቸው፣ ግን እርስ በርሳቸው ነው ይዋጉ የነበሩት። ምኒልክ ናቸው ወደ አንድነት ጥላ ያመጣቸው። እና አንድነት ጥላ ብቻ ማምጣት ሳይሆን የኢትዮጵያዊነት እሴቶች የሆኑትን ደግሞ እንዲቀዳጁ ያደረጓቸው። ለምሳሌ ነፃነት፣ አይበገርነት፣ በራስ መተማመን፣ ራስን ሳትደፋ ነው እኔም ከእናንተ እኩል ነኝ ማለት፣ የኢትዮጵያዊነት እሴቶች ናቸው። ኦሮሞች ያንን ነው የአሩሲዎችም ሆኑ ማንም ያንን ነው ያገኘው። በጣም ጥሩ። በዚህ ጽሁፎት ኢትዮጵያ የተለያዩ ባህሎችን፣ የተለያዩ ብሔር ብሔረሰቦችን፣ የተለያዩ ሃይማኖቶችን አቻችላ እስከዛሬ መዝለቅ የቻለች ሀገር ናት ሲሉ ሀሳቦትን አስፍረዋል። እስቲ ይህንን ያብራሩልኝ፣ ምን ለማለት ፈልገው ነው? አዎ፣ የኢትዮጵያ አስተዳደር ባህልንና ሀገርን አይነካም። አንድ ሀገር የኢትዮጵያ አካል ሲሆን ወይ አንድ ብሔረሰብ የኢትዮጵያ አካል ሲሆን አገዛዙ እንዳለ ነው የሚቀረው። እነሱ የኢትዮጵያዊነታቸውን የሚያረጋግጡት ግብር በመክፈልና ሰላም በአካባቢው በማስፈር፣ ነጋዴው እንዲነግድ፣ መንገደኛው በሰላም እንዲሄድ፣ ሰው በአካባቢው ያለው ህዝብ ሰላም እንዲጠብቅ ነው። ያንን እስካደረገ ድረስ ማንም የሚነካው የለም። ኢትዮጵያዊነቱ የተረጋገጠለት ነው። በዚህ ምክንያት እንደ ሌሎቹ የግዴታ ክርስቲያኑን የግዴታ አማርኛ ተናገር የሚባል ነገር የለም። ህዝቡ በቋንቋ በባህሉ በአስተዳደሩ ይቀጥላል። የኢትዮጵያ መንግስት አካል መሆኑን የሚያስታውቀው ግብር በመክፈል እና አካባቢውን በሰላም መጠበቅ ነው። ይሄ ነው የሚጠበቀው። መጨረሻ ላይ ኢትዮጵያዊነትን ማለት የመካከለኛ መንግስት አካል ለመሆንም መብት አለው፣ ችሎታም አለው። የሚያስፈልገው ብቃትና ታማኝነት ነው። እነዚህ ሁለቱ ካሉት የኢትዮጵያ መንግስት አካል ሊሆን ይችላል። አማርኛ በግድ በጥሩ አልተናገረም ተብሎ አይከለከልም። እሱ ችግር አይደለም። ችግሩ ምንድን ነው?
ለመንግስት ታማኝ ነው ወይ ብቃት አለ ወይ ነው። እነዚህ ሁለቱ ናቸው የኢትዮጵያን መንግስት አካልነት የሚወስኑ። በዚህ ምክንያት ይሄ ከአክሱማውያን ጀምሮ የመጣ የኢትዮጵያ አስተዳደር ስርዓት ነው። ይሄ ስርዓት በአጼ ምኒልክም አልተለወጠም፣ በአጼ ኃይለስላሴም አልተለወጠም። ግን አጼ ኃይለስላሴ ለመለወጠው ተገደዱ። ምንድነው እነዚህ ባላባቶች ከውጭ ሀገር ጠላቶች ጋራ ውስጡን እየተስማሙ ለሀገሩ ሰላም ከለከሉ። በዚህ ምክንያት ይሄ በአውሮፓውያን የምንለው ምንድነው ሴንትራላይዜሽን ወደ ማዕከላዊ መንግስት ሁሉንም መቆጣጠር አለበት ወደ ሚሊተሪ ምንድነው ታሪክ መጣል። በዛ ምክንያት ነው መጣ። አንደኛ እነዚህ የዘመናዊ እሴቶችን በፍጥነት ለተቀረው ህብረተሰብ ለማድረስ፣ ሁለተኛ እነዚህ ባላባቶች በምንም መልክ በጥሩ መልክ በአገባቡ ሊያስተዳድሩ ስለማይችሉ አስተዳደሩ በማዕከላዊ መንግስት ከሆነ ሊቆጣጠሩ ይችላል በሚል ነው። ይሄ በቅርብ ጊዜ መጣ ያስተዳደር ስርዓት ነው እንጂ የኢትዮጵያ አስተዳደር ስርዓት ሁለት ነገር ብቻ ነው ማማራት የሚገባ፣ በአካባቢ ሰላም ይስፈን፣ ሁለተኛ ገብር ነው። ይሄ ነው የኢትዮጵያ ታሪክ በሙሉ የሚያሳየው። ተመልካቾቻችን፣ የመጀመሪያው ክፍል ፕሮግራማችን ይህን ይመስል ነበር። በሁለተኛው ክፍል እስክንገናኝ ሰላሙ ነው።